ሰላም ጤና ስጥልን ወደ ጃኖ ቅማንት ሚዲያ ቤተሰቦች፣ ዛሬ ባሉን ሰፋፊ ፕሮግራሞች ምክንያት አጫጭር መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በጭልጋ ወረዳ ኩሻይና ቀበሌ የአማራ ክልል ታጣቂዎች በህዝቡ ላይ በፈጸሙት ጥቃት ንጹሃን ዜጎች መሞታቸው ተሰማም። በኩሻይና ቀበሌ ቅማንቶች ላይ በተደረገው በከባድ መሳሪያ የታገዘ ድብደባም ቁጥራቸው በውል ያልታወቀ በርካታ ሰዎች የቆሰሉ ሲሆን ቤት ላይ በተወረወረ ቦምብ ቢያንስ ሁለት ሰዎች ሳይገደሉ እንዳልቀሩ የመረጃ ምንጮቻችን ጠቁመዋል። ባለፈው አርብ ሰኔ 10 ቀን 2014 ዓ.ም ከዞንና ከወረዳ አመራሩ በተሰጣቸው ትዕዛዝ ኩሻይና ቀበሌ ላይ ጥቃት የፈጸሙት የክልሉ ልዩ ኃይልና የፋኖ ታጣቂ መሆናቸው ታውቋል። በተከፈተው የተቀናጀ ተኩስ በሰው ህይወት ላይ ጉዳት ከመድረሱ በተጨማሪ የተወሰኑ የአባወራ መኖሪያ ቤቶችም በታጣቂዎች በእሳት እንደወደሙ የአይን እማኞች ለጣቢያችን ተናግረዋል። ከሰሞኑ የአማራ ክልል ብልጽግና በቅማንት ህዝብ ላይ የጀመረው አዲስ ዘመቻ ከባለፈው ሳምንት ማክሰኞ ሰኔ 7 ቀን 2014 ዓ.ም ጀምሮ በጭልጋ ወረዳ በኮሻይና በተምብራ በቤዛሆ በቡላድጌና በጮንጮ ቀበሌዎች ተጠናክሮ ቀጥሏል። እየተደረገ ባለው ዘር ተኮር ጥቃትም በሰው ህይወትና በንብረት ላይ ከፍተኛ ጉዳት እየደረሰ እንደሚገኝ በተደጋጋሚ እየተነገረ ይገኛል። በተመሳሳይ በላይ አርማጮ ጋባሮቢት ቀጠና የሚገኘው የአማራ ክልል ልዩ ኃይልና ፋኖ በአካባቢው ቀበሌዎች ላይ ወከባውን አጠናክሮ ቀጥሏል። ወከባው እየተፈጸመ ያለውም በበጋምጌ በዘራጌና በጫጭቁና ቀበሌዎች መሆኑ ታውቋል። ለዚህም ዘመቻ የሚሆን በርካታ ጥይት ሰኔ 14 ቀን 2014 ዓ.ም ከጎንደር ተልኮ በቦታው ለሚገኘው ልዩ ኃይልና የፋኖ ታጣቂ በብዛት መከፋፈሉንም በቦታው የሚገኙ የአይን እማኞች ለጣቢያችን ተናግረዋል። ባለፈው ሳምንት በአካባቢው የሚገኘው የፋኖ ታጣቂ ህዝቡን ዘራጌ ቀበሌ ላይ በኃይል ሰብስቦ የቅማንትን ኮሚቴና የቅማንት ዲሞክራሲያዊ ፓርቲ ቅዴፓ አመራርና አባላትን ለመያዝ ስንወጣ አሳልፎ ላለመስጠት ደጀን እየሆነ እየተከላከለላቸውና እየጠበቃቸው ያለው ህዝቡ ስለሆነ ከዚህ በኋላ እድሜና ጾታ ሳንለይ በሁሉም ላይ እርምጃ እንወስዳለን በማለት መዛቱን ጃኖ ቅማንት ሚዲያ ዘግቦ ነበር። በህዝቡ ላይ እርምጃ እንወስዳለን ብሎ በዛተው መሰረትም የፋኖ ታጣቂ ከልዩ ኃይል ጋር በመቀናጀት በበጋምጌ፣ በጫንቂያ፣ በሳታ አምድራሮ፣ በጫጭቁና፣ በዘራጌ፣ በሮቤት ከተማና አካባቢው ቀበሌዎች ላይ በየቀኑ በመዝመት የቅማንት ኮሚቴን ትደግፋላችሁ በሚል ህዝቡን እያሰቃየ ይገኛል ተብሏል። የደበቃችሁትን የቅማንት ኮሚቴ አውጡ፣ ከቤታችሁም ህገወጥ መሳሪያ አለ በማለት ህፃናትና ሴቶችን ሳይቀር ይደበድባሉ የሚሉት የአካባቢው ነዋሪዎች የሚቀለቡትም በየቀኑ ከአርሶ አደሩ ቤት በኃይል በሚሰበሰብ ምግብ መሆኑን ተናግረዋል። የመንግስት ታጣቂዎች በጋምቤላ ከተማ በሲቪሊያን ዜጎች ላይ እየፈጸሙት ያለው ጥቃት ተጠናክሮ መቀጠሉ ተገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጋምቤላ የጸጥታ ኃይሎች ከህግ አግባብ ውጪ ንጹሃንን ስለመግደላቸውና የሰብአዊ መብት ጥሰቶችን ስለመፈጸማቸው መረጃዎች እንደደረሱት አስታውቋል። ኮሚሽኑ ባወጣው መግለጫም በጸጥታ ኃይሎች የተፈጸሙት ህገወጥ ተግባራት በአስቸኳይ ተጣርተው እርምጃ እንዲወሰድ አሳስቧል። ሌላው በማህበራዊ ሚዲያ በስፋት እየተሰራጨ ያለው አሰቃቂ ግድያ በወሎ ዳዋ ጨፋ ወረዳ እንደተፈጸመ አረጋግጫለሁ ሲል ኢሰመኮ አክሎ ገልጿል። ኮሚሽኑ ባወጣው መግለጫም ግድያው በኢትዮጵያ አቆጣጠር በታህሳስ ወር 2014 ዓ.ም በአማራ መንግስት የጸጥታ ኃይሎች በዳዋ ጨፋ ወረዳ ልዩ ስሙ እንቶሊ በተባለ ቦታ መፈጸሙን አረጋግጧል። ዘመቻ ምኒልክ የሚል ጥምጣም በጠመጠሙ ታጣቂዎች ከመኪና እየወረዱ በግፍ የተጨፈጨፉት ቁጥራቸው ከ30 በላይ እንደሚልቅም ታውቋል። በጋምቤላ ከተማም ይሁን በወሎ ዳዋ ጨፋ ወረዳ የተፈጸመው አሰቃቂ ግድያ በኦሮሞ ተወላጆች ላይ ያነጣጠረ ጥቃት እንደሆነም ታውቋል። ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ውድ የፕሮግራማችን ተከታታዮች እንደምን ሰነበታችሁ? ባለፈው ሳምንት ዝግጅታችን የቅማንት ትግል ከመጀመሪያ አነሳሱ ጀምሮ አሁን የደረሰበትን ጉዞ ጠቅለል ባለ መንገድ አቅርበንላችሁ ነበር። በዛሬው ክፍል ሁለት መርሃ ግብራችን የቅማንት የማንነትና የራስ አስተዳደር ይገባኛል አስተባባሪ ኮሚቴ ከ2007 ዓ.ም ጀምሮ በትግል ሂደቱ ከመንግስት ጋር ሲፈጠሩ የነበሩትን ወከባዎችና ግጭቶች በምን መንገድ እየፈታ እንደሄደና በትግሉ ሂደት ውስጥ ያጋጠሙት ተግዳሮቶችና የታዩበት ደካማ ጎኖችን በማንሳት ለቀጣይ የህዝባዊው ትግል ያላቸውን ትርጉም ማሳየት ነው። ባለፈው ሳምንት እንዳነሳ ነው የቅማንት ትግል በኢትዮጵያ የህብረ ብሔር ፌዴራሊዝም የመንግስት ስርዓት ከተፈጠረ ወዲህ
የተንዛዛውና ከባድ መስዋዕትነት ያስከፈለ ትግል ለመሆኑ ጥርጥር የለውም። ይህን በንጽጽር ለማየት እንደ ቅማንት አይነት ጥያቄ የነበራቸውን አርጎባን፣ ስልጤንና ሲዳማን መመልከት ይቻላል። የእነዚህን ህዝቦች ትግል ስናይ በጣም በአጭር ጊዜ ውስጥ ያለቀ ትግል ነው። ታዲያ ለምንድን ነው የቅማንት ትግል ይህን ያክል የተንዛዛውና ከኢህአደግ አልፎ በብልጽግና የሚቀጥለው የሚሉ ጥያቄዎችን ማንሳታችን አይቀርም። የቅማንት ህዝብ ትግል ይህን ያክል ጊዜ የጨረሰው በኋላም ለኢህአደግ መንግስት መውደቅ ምክንያት የሆነው በአማራ ክልል ውስጥ የተነሳ ጥያቄ ስለሆነ ነው። ታዲያ አርጎባ በአማራ ክልል ውስጥ አይደል? ለምን የቅማንት ብቻ ተጓተተ? ቅማንት የፈጠረው ችግር ከሌለ በስተቀር ብላችሁ መጠየቃችሁ አይቀርም። አርጎባ ህዝቡ በህዝበ ውሳኔ ወስኖ ሳይሆን የአማራ ክልል ባለስልጣናት በቸርነታቸው የሰጡትን እሺ በጀ ብሎ ስለተቀበለና ከአማራ ህዝብ ታሪካዊ አመጣጥ ጋር ቀጥተኛ ትስስር ስለሌለው በአጭር ጊዜ ውስጥ አልቆለታል። ልክ እንደ አርጎባው የጥያቄ አፈታት የአማራ ክልል መንግስት ባህር ዳር ላይ ቁጭ ብሎ ቅማንት 42 ቀበሌዎችን ይዞ በልዩ ወረዳ ይተዳደር ብሎ ሲወስን ቅማንቱ ተቀብሎ ቢሆን ኖሮ እስካሁን ስለ ቅማንት ባልተወራም ነበር። ይህንን ያክል ጭፍጨፋም አይፈጠርም ነበር። ነገር ግን የቅማንትን ህዝብ ለመጉዳት የታሰበና በአጠቃላይ አካሄዱ ትክክል ስላልነበረ ቅማንቱ ውሳኔውን አልተቀበለም። እናም የባህር ዳሩን መንግስት የማን አለብኝነት ውሳኔ ያልተቀበለው ቅማንት ከሰኔ 6 ቀን 2007 ዓ.ም ጀምሮ የመከራ ማዕት ወረደበት ማለት ነው። በኋላም የክልሉ መንግስት በ2007 ዓ.ም የወሰነው የ42 ቀበሌ ልዩ ወረዳ ውሳኔ ትክክል አይደለም በሚል በ2010 ዓ.ም የ69 ቀበሌ የብሔረሰብ ዞን አስተዳደር ፈቀደ። ህዝቡም የውሳኔውን መሻሻል አድንቆ ነገር ግን የመተማ ቀበሌዎችና የህዝቡን ውሳኔ ያላከበረ ስለሆነ ህዝቡ በወሰነው መሰረት የመነሻ አስተዳደሩን በ72 ቀበሌዎች ይመስርት በሚል ተቃወመ። ይህን ተቃውሞ ተከትሎ የአማራ ክልል መንግስት ከቅማንት ህዝብ ጋር በመወያየት ወይ ህዝቡን አሳምኖ አለበለዚያም የህዝቡን ሐሳብ ተቀብሎ ጉዳዩን ከመፍታት ይልቅ ቅማንትን በኃይል ጨፍጭፈን እናጠፋለን በሚል ውሳኔ በቻለው ሁሉ ጨፈጨፈው። አሁንም እየጨፈጨፈው ይገኛል። ጥያቄው የባህር ዳሩ መንግስት የመተማ ቅማንቶችን ለማጠቃለል የከበደው ነገር ምንድን ነው የሚል ይሆናል። የመተማን ቅማንቶች ላለማካተት የአማራ ክልል መንግስት የሚሰጠው መልስ በመተማ ቅማንትና በሌላው ቅማንት መካከል አውላላ የምትባል አማራ በብዛት የሰፈረባት ቀበሌ ስላለች ተቆርጧል፣ እናም የመልክዓ ምድራዊ ቀጣይነት የላቸውም የሚል ነበር። ይሁን እንጂ ይህንን ክርክር ከህግ አንጻር ስንመለከተው አንድ ቀበሌ ለዛውም ቅማንትና አማራ ተሰባጥሮ የሚኖርበት ከስድስት ቀበሌ በላይ የሆነውን የመተማን ቅማንት ልትቆርጥ እንደማትችል ግልጽ ነው። የፌዴሬሽን ምክር ቤትን አሰራር ለማጠናከር በወጣው አዋጅ 251 እዝባር 2001 አንቀጽ 29 መሰረት ኪስ ሆኖ የገባ ቀበሌ ብዙሃኑን ሊቆርጥ እንደማይችል በግልጽ ስለደነገገ የተቆረጠው አውላላ ቀበሌ እንጂ ከመቶ ሺህ በላይ የሆነው የመተማ ቀበሌዎች ቅማንት አይደለም። ይህኛው ክርክር አላዋጣቸው ሲል ደግሞ ቅማንት መተማ ከወረደ ከሱዳን ጋር ድንበር ስለሚጋራ ለአማራው ስጋት ይሆናል ማለት ጀመሩ። የአማራ ክልል ይህንን ያክል ነበር የቅማንትን ህዝብ በጠላትነት ፈርጆ የተጓዘው። በመሆኑም የቅማንት ህዝብ ሰላማዊና ህገ መንግስታዊ ጥያቄ ተጓተተ። መጓተት ብቻ ሳይሆን በመቶ ሺዎች የሚቆጠሩ ቅማንቶች ከመኖሪያ ቀያቸውና ከስራ ቦታቸው ተፈናቀሉ። ብዙዎቹ ወደ ሱዳን ተሰደዱ። በአስር ሺዎች የሚቆጠሩት በአሰቃቂ ሁኔታ በዘራቸው እየተለዩ ተገደሉ። አለ የተባለ የቅማንት ንብረት ሰኔ ወር 2010 ዓ.ም አብንና የወልቃይት ኮሚቴ አስተባባሪ ኮሎኔል ደመቀ ዘውዱ በደቡብ ጎንደር ተወላጁ አቶ ባዩ በዛብህ ፋሲል ሎጂ ጎንደር ከተማ ላይ ቅማንትን በምጣኔ ሀብት እናድቅቀውና እናጥፋው ተብሎ በተወሰነው ውሳኔ መሰረት ዘረፉት፣ በእሳት አወደሙት። በከባድ መሳሪያ እንዳልነበረም ሆነ። ብዙዎቹ ቅማንቶች እንደ አውሬ በዱርና በገደል ተሳደዱ። በቅማንት ምድር የአማራ ፋኖ ልዩ ኃይል ታጣቂና ወንበዴ ከመከላከያው ጋር በመተባበር ነፃ እርምጃ ወሰደ። ያገኙትን ሁሉ ያለ ከልካይ ገደሉ። ሴቶችን አስገድደው ደፈሩ። በአስር ሺዎች የሚቆጠሩትን በየእስር ቤቶቹ እያጎሩ አሰቃዩቸው። ለምን ቅማንትን ለማጥፋት ወሰኑ?
የአማራ ክልል መንግስትና ሊቃኑ ቅማንት ድሮ ወደ አማራነት ቀይረን ያጠፋ ነው የሰፊው ጥንታዊ ህዝብ አካል ስለሆነ ለአማራነታችን አደጋ ነው ይህን ህዝብ በቀላሉ ዝም ብለን አስተዳደር ከሰጠነው የጎንደር ህዝብ በሙሉ ወደ ቅማንትነቱ ይመለስብናል ወዘተ በሚል ከንቱሳቤ ቅማንትን ዋና ጠላት አድርገው ፈርጀው ጨፈጨፉት አዎ የቅማንት ህዝብ የቀደመውን የአባቶቻችን የዘውዳዊ ስርዓት በመመለስ ኢትዮጵያን አንድ አድርገን በአንድ ቋንቋ በአንድ ሃይማኖት በአንድ ባህል በአንድ አስተሳሰብ እንገዛታለን ብለው የሚያስቡ የአማራ ሊቃን በሚገኙበት ክልል ውስጥ የተነሳ ጥያቄ ስለሆነ ይህን ያክል ተራዝሟል ለመሆኑ ይህ ሁሉ ሲካሄድ የቅማንት ጥያቄ አስተባባሪ ኮሚቴ ምን ስራዎችን ይሰራ ነበር የሚለውን ቀጥለን እንመልከት የቅማንት ጥያቄ አስተባባሪ ኮሚቴ አወቃቀሩ ከላይ 120 ሰዎችን ያቀፈ ምክር ቤት አለው ከዛም ማዕከላዊ ኮሚቴ የወረዳ አስተባባሪ ኮሚቴና የቀበሌ አስተባባሪ ኮሚቴ እንዲኖረው ተደርጎ የተዋቀረ ሲሆን በ2001 ዓመተ ምህረት የህዝቡን 5% ፊርማ በማሰባሰብ ከፌደሬሽን ምክር ቤት እውቅና አግኝቶ የሚሰራ የህዝብ ወክልና ያለው ኮሚቴ ነው። ይህ ኮሚቴ ከ2001 ዓመተ ምህረት እስከ 2009 ዓመተ ምህረት አያሌ አስደናቂ ስራዎችን ሰርቷል። ኮሚቴው በብዙ አስቸጋሪ ፈተናዎች ውስጥ ሆኖ እንኳን ህዝብን ሳይማክርና በምክር ቤት ሳይስወስን ስራዎችን ሰርታ ያቀም ነበር። በ2009 ዓመተ ምህረት ሁለተኛው አጋማሽ ላይ የአማራ ክልል መንግስት ከኮሚቴው ጋር በጋራ እንሰራለን በሚል ብዙ እርቀቶችን ከተጓዘ በኋላ በ69 ቀበሌዎች ማለትም የመተማን ቀበሌዎች ተታቹ አስተዳደሩን እንመስርተው በማለት ህዝብ ይወስን የሚለውን ሐሳቡን ቀይሮ መጣ። በዚህ ወቅት የተወሰኑ የማዕከላዊ ኮሚቴ አባላትን ሰብሳቢውን አቶ አበራ ለማየሁን ጨምሮ አሳምነው ወደ ውይይት እንዲቀርብ አደረጉ። በኋላ ማዕከላዊ ኮሚቴውና የወረዳ ኮሚቴ አባላት እንዲሁም ምክር ቤቱ ተሰባስቦ በተደጋጋሚ ውይይት በማድረግ እናበራ ለማየሁና ጓዶቹ ተቀብለውት የመጡትን ውሳኔ ለህዝቡ ጎጂ መሆኑንና የተጠየቁ ቀበሌዎች ህዝበ ውሳኔ እንዲደረግባቸውና ህዝቡ በወሰነው አስተዳደሩ እንዲቋቋም ተወስኖ ስራ ተሰርቷል። የቅማንት ጥያቄ አስተባባሪ ኮሚቴ ድክመቶች የሚጀምሩት በዚህ ጊዜ ነበር። በወቅቱ የኮሚቴው ሰብሳቢና ሐሳቡን ደግፈውት የነበሩት ሌሎች አባላት በብዙሃን ውሳኔ ተገዝተው ስራ ከመስራት ይልቅ ውስጥ ለውስጥ መተንኮልና ስራ መጉዳት ጀመሩ። በኋላም መስከረም ወር 2010 ዓመተ ምህረት ህዝበ ውሳኔ ተካሂዶ የክልሉ መንግስት የመተማን ወስነው ያደረው ቀበሌዎች ትቶ 69 ቀበሌዎችን ብቻ ወደ ቅማንት አስተዳደር እንዲካተቱና አስተዳደሩ በዞን ደረጃ እንዲቋቋም ሲወስን አቶ አበራ ለማየሁና 3 ጓዶቹ ኮሚቴውን ጥለው ወደ መንግስት በመግባት ጎንደር ከተማ ላይ የቅማንት ብሔረሰብ ዞን የአማራ ዲሞክራሲያዊ ፓርቲ አዴፓ ጽፈት ቤት የሚል ቢሮ ከፈቱ። የቀረው አብዛኛው የኮሚቴው ክፍል የናቶ አበራ ለማየሁን ክህደት ለህዝብ አሳውቆ ትግሉን ቀጠለ። ነገር ግን እነዚህ ኮሚቴውን ጥለው የህዝቡን ጥያቄ ተጻረው ለስልጣን አዴፓ ቢሮ ውስጥ የገቡ ግለሰቦች ከአማራ ክልል ጽንፈኞች ጋር በመሆን ከ2011 ዓመተ ምህረቱ የመተማ ዮሐንስ ዘግናኝ ጭፍጨፋ እስካሁን ሰዓት ድረስ የሚካሄደውን ዘር ተኮር ጭፍጨፋ አስተባብሯል። ሌላው የኮሚቴው ድክመት በተለያዩ ጊዜያት ከክልሉም ሆነ ከፌደራል ባለስልጣናት ጋር የሚደረጉ ስምምነቶችን ያለምንም ህጋዊ የስምምነት ውል ወይንም የሚመለከተው ተቋም የይሁንታ ደብዳቤና ፊርማ ሳይኖር በየዋህነት መስራቱ ነው። አንዳንዶቹን እዚህ ላይ ማንሳት ያስፈልጋል። በ2009 ዓመተ ምህረት አቶ ገዱ አንዳርጋቸው ከባህር ዳር የፕሬዝዳንት ቢሮአቸው ቁጭ ብለው ለአቶ አበራ ለማየው ስልክ በመደወል ከኮሚቴው ጋር አብረን መስራት ስለምንፈልግ ባህር ዳር ድረስ ቶሎናና እንወያይ ሲሉ የለም በደብዳቤ ይገለጽልን የሚል መልስ ከመስጠት ይልቅ ተቀብሎ ወደ ባህር ዳር ሄደ። ይህን ተከትሎ የኮሚቴው ተወካዮች ባህር ዳር ላይ ተሰብስበው አብረው መስራትን ሲቀበሉ የተፈረመ ህጋዊ ውል አልነበረም ከተመሰረተው የጥምር ኮሚቴ የስራ እቅድ በስተቀር። እንዲህ አይነት ስራዎችን በእምነትና በየዋህነት እየተቀበሉ መስራት በተደጋጋሚ ተከስቷል። ኮሚቴው በ2008 ዓመተ ምህረት በእነ አቶ ካሳ ተክለብርሃን አማካኝነት ከተሳደደበት ተመልሶ ምህረት ሲገባ ከቃል በዘለለ ምንም አይነት የሰነድ ውል አልነበረም። በ2012 ዓመተ ምህረት ሰራባ ካምፕ ላይ በወቅቱ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል አማካኝነት ከክልሉ መንግስት ጋር ስምምነት ሲደረግ ምንም አይነት የሰነድ ውል አልነበረም።
በተጨማሪም በተለያዩ ግዚያት ኮሚቴውን ካሳደዱ በኋላ ምረት ግቡ ብለው ሲጠይቁ በስልክ ከመናገር ያለፈ በደብዳቤ ገልጸው ያውቁም። ኮሚቴውም ጥያቄው በደብዳቤ ይቀርብልኝ ብሎ አያቅም ወይም በደብዳቤ ጠየቁት ጥያቄ በደብዳቤ ይመለስልኝ ብሎ አያቅም። በዚህም ምክንያት ያማራ ክልል በተደጋጋሚ ስምምነት እየጣሰ ህዝቡን ሲጨፈጭፍና ኮሚቴውን ሲያሳድድ ውል ጥሰሃል ብሎ ለመጠየቅ ምንም አይነት የጽሑፍ ማስረጃ ማቅረብ አልተቻለም። ለመሆኑ የክልሉ መንግስት የቅማንት ጥያቄ አስተባባሪ ኮሚቴን ስንት ጊዜ አሳደታል? በምን ምክንያት አሳደደው? አሁንስ ኮሚቴው በምን ሁኔታ ላይ ይገኛል? የመጀመሪያው ማሳደር የተፈጠረው ሰኔ 6 ቀን 2007 ዓ.ም ተመረተ ነበር። ያማራ ክልል የወሰነውን የ42 ቀበሌ ልዩ ወረዳ ወሳኔ በተመለከተ ኮሚቴው ህዝቡን በማወያየት እንደማይቀበለው የተረዳው በወቅቱ የሰሜን ጎንደር ዞን አስተዳዳሪ የነበረው አቶ ግዛት አብዩ ሰኔ ወር መጀመሪያ አካባቢ ከዛሬ ጀምሮ የቅማንት ኮሚቴ የሚባል የለም ፈርሷል የሚል ደብዳቤ በመጻፍ ኮሚቴው ከጎንደር ከተማ ጽፈት ቤቱ እንዲሳደድ ተደረገ። ይህንን የዞን ባለስልጣን ፍርደ ገምድል ርምጃና የክልሉን የ42 ቀበሌ ውሳኔ ለመቃወም እሁድ ቀን ማለትም ሰኔ 7 ቀን 2007 ዓ.ም አይከል ከተማ ላይ ሰላማዊ ሰልፍ ለማድረግ ኮሚቴው በአይከል ከተማ ላይ ተሰብስቦ ያለ አቶ ግዛት አብዩ የላከው የክልሉ ልዩ ኃይል ከተማው ላይ ሰኔ 6 ቀን 2007 ዓ.ም ተኩስ ከፈተ። ሙከራው ኮሚቴውን ለመግደል ነበር። ከኮሚቴው የስብሰባ ቦታ ላይ ጥይት ቢተኩስም ኮሚቴው አመለጠ። ገበያ ላይ በመትረየስ ሩምታ ተኩስ ከፍተው በርካቶችን ንጹሃን ገደሉ። የተወሰኑትን ደግሞ አቆሰሉ። ከዚህ ጊዜ ጀምሮ ኮሚቴው በህዝብ ውክልና እየሰራ መሆኑ እየታወቀ በመንግስት መሳደድ ግድ ሆነበት። ኮሚቴው ከከተማ ቢሳደድም ወደ ገጠር በመሄድ በህዝቡ መካከል ሆኖ ስራውን የበለጠ አጠናክሮ ቀጠለው። የአማራ ክልል መንግስት ጥቅምት ወር ኮሚቴውን ለማሳደድ ዘመቻ ከፈተ። ኮሚቴው ጨንጮቅ አካባቢ ነው በሚል የተሳሳተ መረጃ ወደ ጨንጮቅ ዘምቶ አንድ ገበሬን ከገደለ በኋላ ዘመቻውን ከጎንደር በማውራ በኩል ወደ ጋባ ለማድረግ ወሰነ። ህብረተሰቡ ይህን ስለተረዳ ማውራ ላይ ጥቅምት 2008 ዓ.ም ከልዩ ኃይሉ ጋር ሽምግልና ያዘ። ነገር ግን ልዩ ኃይሉ የክልሉ መንግስት አዞናል በሚል እምቢ አለ። ከዚህ በኋላ ህዝቡ ላይ ጦርነት ከፈቱ። ኮሚቴው ገበሬውን አሰባስቦ የራስ መከላከል ስራ እንዲሰራ አደረገ። ብዙ ወገኖቻችን ተገድሏል። ይሁን እንጂ የመከላከያ ሰራዊት ጣልቃ ገብቶ አስቆመው። ይህን ተከትሎ የአማራ ክልል በጭልጋና በመተማ ቅማንቶች ላይ መጠነ ሰፊ ጥፋት ፈጽሟል። በኋላ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ለተወካዮች ምክር ቤት ሪፖርት ያደረገው ጥፋት ተፈጸመ። ከዚህ ጊዜ በኋላ ኮሚቴው ከፌዴራል መንግስት ጋር ደብዳቤ በመጻጻፍ ነገሮቹ በሰላም እንዲያልቁ ለማድረግ ጣረ። ኮሚቴው ታህሳስ ወር 2008 ዓ.ም ተሳዶ ከነበረበት ተመልሶ ተዘግቶ የነበረው የጎንደር ቢሮውም ተከፍቶ ስራ ጀመረ። በዚህ ጊዜ ከመንግስት ባለስልጣናት የቃል ንግግርና ውይይት ባለፈ ምንም አይነት የሰነድ ውል አልተፈረመም። ሌላው የኮሚቴው መሳደድ የተፈጠረው አሳምነው ጽጌ ህዳር ወር 2011 ዓ.ም ጎንደር ላይ በየትኛውም ደረጃ ያለውን የቅማንት ኮሚቴ እጁን እንቆርጣለን በሚል ባወጀበት ጊዜ ነበር። በዚህ ወቅት የተካሄደው ጭፍጨፋ ከ2008ቱ ጭፍጨፋ በከፋ መንገድ የተካሄደ ነበር። የአማራ ክልል መንግስት በኦሮማራ የሴራ ፖለቲካ የፌዴራል መንግስቱን ካፈረሰ በኋላ ቅማንትን ያለምንም ከልካይ እንደፈለገው አድርጎ ጨፈጨፈው። በዚህ ወቅት ለቅማንት የሚደርስለት አንድም የመንግስት አካል አልነበረም። እጅህን እጅህ ያውጣ ሆነ። ብዙ ቅማንቶች በጭካኔ ተገደሉ። ከ300,000 በላይ የሚሆኑት ከስራና ከመኖሪያ ቤታቸው እንዲሁም ከቀያቸው ተፈናቀሉ። መተማ ዮሐንስ ላይ 58 ቅማንቶች በግፍ ተገድለው በአንድ ጉድጓድ በጅምላ ተቀበሩ። ከ4,000 በላይ የሚሆኑት የመተማ ዮሐንስ ከተማ ነዋሪ ቅማንቶች ወደ ሱዳን ተሰደዱ። ከብቶቻቸውና ሌላው ንብረታቸው በሙሉ ተዘረፈ። በዚህ ጊዜ ኮሚቴው ከተሳደደበት ሆኖ የኮሚቴነቱን ስራ አጠናክሮ ቀጠለ። የክልሉ መንግስት ፋኖ የሚባለውን የጄኔራል አሳምነውን ጦር በተለያዩ የቅማንት አካባቢዎች ማስፈርና ኮሚቴውን ማሳደን ጀመረ። የቅማንት ህዝብ ጥያቄውን አንግቦ የሚታገልለትን ጠንካራውን ኮሚቴውን ለጠላት አሳልፎ አልሰጠም። ይልቁንም እንዳይርበውና እንዳይጠማው በደንብ ተንከባከበው። ከዚህ በኋላ የአማራ ክልል መንግስት ከጳጉሜ ወር 2011 ዓ.ም ጀምሮ በእነ አቶ አገኘው ተሻገር የሚመራ ሌላ ሶስተኛ ዙር ታላቅ ጭፍጨፋ ጀመረ።
በዚህ ጭፍጨፋ ጎንደር አዘዞ ከተማ ላይ በሚኖሩ ቅማንቶች ላይ የተፈጸመው ነው የጅምላ ግድያ ማስታወስ ይቻላል። ይህ ጭፍጨፋ እስከ ጥቅምት 2012 ዓ.ም ተጠናክሮ ቀጥሏል። ህዳር ወር ትግሉን ጫካ ውስጥ ሆኖ ሲመራው የነበረው የቅማንት አስተባባሪ ኮሚቴ ወደ መደበኛ ስራው ተመልሶ ስራውን እንዲሰራና ከአማራ ክልል መንግስት ጋር እንዲታረቅ በሚል የመከላከያ ባለስልጣናትና የወቅቱ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ከኮሚቴው ጋር በመነጋገር ጥቅምት ወር 2012 ዓ.ም ሰራባ ካምፕ ላይ በተደረገ ውይይት ከመንግስት ጋር ንግግር በማድረግ በጋራ ለመስራት ተስማማ። በዚህም ጊዜ ቢሆን አንድም የተደረገ አሳሪ ውል አልነበረም። በቃል አብራች ስሩ፣ የጋራ ጥምር ኮሚቴ አቋቁሙ የሚል ዝም ብሎ ስምምነት ተደረገ ተብሎ በሚዲያ ተነገረ። በዚህ ጊዜ ኮሚቴው ወደ ሰላማዊ ኑሮ ሊመለስ ነው ሲባል የአይከል ከተማና የአካባቢው ህዝብ ግልብጥ ብሎ በመውጣት በታላቅ ህዝባዊ ሰልፍ ኮሚቴውን ተቀበለው። የመንግስት ኃይል ይህንን ሰልፍ ለመከላከል ሞክሮ ነበር፣ ነገር ግን በስሜት ገንፍሎ የወጣውን ህዝብ ማስቆም አልቻለም። ይህን ስምምነት ተከትሎ የአማራ ክልል መንግስት ባለስልጣናት በተለመደ የማታለል ተግባራቸው ጉዳዩን በጥምር ኮሚቴው እንፈታዋለን እያሉ ከአንድ ዓመት በላይ ካዘናጉ በኋላ ለሚቀጥለው ዙር መጠነ ሰፊ ጭፍጨፋ ራሳቸውን ሲያዘጋጁ ከርመው ሚያዝያ 6 ቀን 2013 ዓ.ም በአይከል ከተማ ከመከላከያው ጋር በመቀናጀት ጭፍጨፋውን ጀመሩት። ይህን የአይከሉን ጭፍጨፋ በተመለከተ ባለፈው ከሚያዝያ 5 እስከ 6 ቀን 2014 ዓ.ም ባቀረብናቸው መርሃ ግብሮቻችን በዝርዝር አሳይተናል። ከዚህ ጊዜ ወዲህ ኮሚቴው ለሶስተኛ ጊዜ ተሳድዶ እንደ አውሬ እየታደነ ይገኛል። ይህ ጊዜ አያሌ ፈተናዎች የበዙበት፣ ህዝቡ ከአንድ ዓመት በላይ በተከታታይ እየተጨፈጨፈ ያለበት ሰዓት መሆኑ ይታወቃል። ከነዚህ ፈተናዎች መካከል የመንግስት ስርዓት አልበኝነት ጣራ ላይ በመድረሱ የመከላከያ ሰራዊት እንኳን ከፋኖ በላይ ፋንኖ በአማራ ክልል ባለስልጣናት ጥቅማጥቅም እየተገዛ አንዳንዱም በአማራ ጽንፈኛ ብሔርተኝነቱ ተጠልፎ በህዝቡ ላይ ብዙ መከራዎችን አውርዷል። አይከል ከተማን በሞርታር ወይንም ባዳፍኔ ያወደማት የመከላከያ ሰራዊቱ ነው። መተማ ወረዳ ጉባይ ቀበሌን ወደ አመድነት የቀየራት መከላከያው በመድፍና በሞርታር ደብድቦ ነው። ሁለተኛው ፈተና ትግራይ ላይ የተከፈተው ጦርነት ነው። ቅማንት የጁንታው ተላላኪ ነው እያሉ እንደፈለጉ እንዲዘምቱበት ሰበብ ፈጥሮላቸዋል። እንዲሁም በጦርነቱ ሰበብ የአማራ ክልል ፋኖና ልዩ ኃይል ከስናይፐር እስከ ዲሽቃ እንዲታጠቁ አድርጓል። በዚህም በገበሬው አቅም ለመከላከል የማይቻሉ ዘመቻዎችን እንዲያካሄዱ እድል ፈጥሮላቸዋል። ሶስተኛው ተግዳሮት በቅማንት ህዝብ ላይ የተፈጠረውን መከራና የኮሚቴውን መሳደድ ተጠቅመው ውስጥ ለውስጥ የመከፋፈል ስራዎችን የሚሰሩ ወዳጅ መሳይ ጠላቶች መፈጠራቸው ነው። እነዚህ አካላት በአንድ በኩል ለቅማንት እንባ ጠባቂ መስለው በየሚዲያው እየሰበኩ ከመጋረጃ በስተጀርባ ማረጃውን ሲስሉለት ከርመዋል። ይህን በተመለከተ በሌላ ጊዜ በዝርዝር ይዘንላችሁ እንቀርባለን። ከሚያዝያ 6 ቀን 2013 ዓ.ም ጀምሮ ሲሳደድ የከረመው የቅማንት ኮሚቴ ዛሬም እንደተለመደው ለሶስተኛ ጊዜ በነፊልድ ማርሻል ብርሃኑ ጁላ በኩል ምህረት ግቡ እያለ ይገኛል። የአሁኑ ምህረት ግቡ ጥሪ ከበፊቱ በምን ይለያል? የአሁኑ ምህረት ግቡና እንደራደር የሚለው ጥሪ ቢሆንም በምንም መንገድ ከዚህ በፊት ከተካሄዱት ሁለት የምህረት መግባት ሂደቶች የተለየ አይደለም። አንዳንዴ ደግሞ የለም ምህረት መግባት አይደለም ድርድር ነው የሚል ድራማ መሳይ ቀልድ ያቀርባሉ። በጣም የሚያሳዝነው ነገር ደግሞ ምህረት ግቡ በሚል ራሳቸውን ሲከላከሉ የነበሩ ገበሬዎችን አፍነው ለመጨፍጨፍ ተደጋጋሚ ሙከራዎችን አድርገዋል። ሰሞኑን በዚህ ጉዳይ የፌዴራልና የክልሉ መንግስት እየተጨቃጨቁ ይገኛሉ። እኔ ተቀብዬ መሳሪያቸውን አስወርጄ ተሐድሶ ከሰጠው በኋላ ሰላማዊ ኑሮ እንዲኖሩ አደርጋለሁ ሲል፣ ክልሉ በበኩሉ እኔ ተቀብዬ መሳሪያቸውን ካስወረድኩ በኋላ የሚከሰሰውን እከሳለሁ፣ የሚታሰረውን አስራለሁ፣ የሚገደለውን እገድላለሁ ይላል። በዚህ ሁኔታ ኮሚቴው እንዴት ሊገባ ይችላል? ማን ነው ይህንን እያየ የሚገባው? ከመንግስት ጋር ድርድር የሚባለው ጉዳይ ማታለያ መሆኑ ታውቋል። በዚህ ሂደት የቅማንት ህዝብ ተገፋፍቶ ወደ ትጥቅ ትግል መግባቱን እንደ ምርጫ አድርጎ ሊወስድ ይችላል።
ያም ሆነ ይህንን ሁሉ መከራ በኮሚቴው እያሳበቡ የቅማንትን ሕዝብ የሚጨፈጭፉት የአማራ ክልል ልሂቃን ገና ትግሉ ከጀመረበት ጊዜ አንስቶ የተለያዩ የዳቦ ስሞችን እየፈጠሩ በማራገብ ነበር። እነዚህን አንድ ባንድ እንመልከታቸው። ከ1984 እስከ 2000 ዓመተ ምህረት ስልጣን ፈላጊዎች፣ ጥቅመኞች ወዘተ በማለት ጥያቄ አንቀሳቃሾችን ማሸማቀቅ ዋና የቅማንትን ኮሚቴ ማጠልሻ መንገዳቸው ነበር። ከ2001 እስከ 2009 ዓመተ ምህረት ለቅማንት ኮሚቴ አያሌ ስሞች ተሰጥተውታል። የመጀመሪያው የግብጽ ተላላኪ የሚል ሲሆን ቀጥሎም የሻቢያ፣ ከዛም የግንቦት ሰባት ወዘተ ተላላኪ ተብሏል። ከ2010 እስካሁን ባለው ጊዜ ደግሞ ወያኔ፣ የወያኔ ተላላኪ፣ ጁንታ ወዘተ እያሉ ነው ቅማንትንና የቅማንት ጥያቄ አስተባባሪ ኮሚቴን የሚያሳድዱት። እንዲመለስ ወይንም በሰላማዊ መንገድ እንዲገባ በሚል በምህረት ስም ካስገቡትም ነገ ተመልሰው በሚያሳድዱበት መንገድ ነው የሚያስገቡት። ምንም አይነት አስገዳጅ ውል በሌለበት እንዲገባ ይደረግና በሚቀጥለው ያሳድዱታል። ስለዚህ የአማራ ክልል መንግስት ከቅማንት ኮሚቴ ጋር የሚያደርጋቸው የሰላም ድርድሮች በእርግጥም የቀጣይ ጭፍጨፋውን የማቀናጃ ዘዴ ነው ማለት ይቻላል። ውድ የቅማንት ህዝብና ኮሚቴው፣ አሁን ያላችሁበት ወቅት በሰከነ መንገድ ቁጭ ብላችሁ በመወያየት ታሪካዊ ውሳኔ የምታሳልፉበት ወቅት ነው። ለህዝቡ ጥቅም የሚከፈለውን ሁሉንም መስዋዕትነት በመክፈል ቀጣዩን የቅማንት ህዝብ የነፃነት ሻማ ለመለኮስ ወሳኝ የትግል ምዕራፍ በመድረሳችሁ ወሳኝ የትግል መስመር የሚነደፍበት ጊዜ ነው። አንድ ህዝባዊ ትግል በሚደርሱበት ፈተናዎችና ጫናዎች ምክንያት ሁለት ምርጫዎች ይኖሩታል። አንደኛው ከመንገድ መቆምና ወደ ነበረው የባርነት ህይወት መመለስ ሲሆን፣ ሁለተኛው ደግሞ የትግል ስልቶችን በየጊዜው ወቅቱን በማገናዘብ እያደሱ ወደፊት መጓዝ ነው። ይህኛው መራራ መንገድ ቢሆንም መጨረሻው ነፃነት ስለሆነ አኩሪ ነው። ቅማንት እየታገለ ያለው ከአማራ ልሂቃንና ኋላ ቀር አስተሳሰባቸው ነፃ ለመውጣት ነው። ቅማንት ራሱን የቻለ ህዝብ ሆኖ እያለ በአማራ የሚገዛበት ምንም አይነት ምክንያት የለውም። ቅማንቱም አማራን ሊገዛ አይችልም፣ አማራም ቅማንቱን ሊገዛ አይችልም። ከእንግዲህ አንዱ ህዝብ ሌላውን በኃይል የሚገዛበት ምንም አይነት ጊዜ ሊመጣ አይችልም። ያ ያለፈው የድንቁርና ዘመን በ21ኛው ክፍለ ዘመን ሊሰራ አይችልም። ያለፈውን የነፍጠኝነትና የትምክተኝነት ዘመን የሚደግፉ የአማራ ልሂቃን ሊያልሙት ይችላሉ፣ ነገር ግን መልሰው ማምጣት አይችሉም። ያን ያለፈውን የድንቁርና ዘመን ለመመለስ የሚደረገው ሙከራ ከንቱ የውርንጫ ድካም ነው። በዚህ ዘመን የሚያዋጣው ከሌሎች ህዝቦች ጋር ተከባብሮ መኖር ብቻ ነው። ከዚህ ውጪ ሌላ መንገድ የለም። ሁሉም ነገር የኔ ነው አይሰራም። ጉልበት የአራዊት መተዳደሪያ ስርዓት እንጂ ለሰው ልጆች አይሰራም። ሰው ህሊና አለው። የሚሸነፈውም የሚያሸነፈውም በህሊናውና በሐሳቡ ብቻ ነው። የሰው ልጅ በጉልበቱ ያሰበ ቀን ድንቁርናውን በራሱ ላይ ይጠራል። ኢትዮጵያ የ3000 ዓመት ታሪክ አላት የሚሉት የአሮጌው ስርዓት ናፋቂዎች ዛሬም ድረስ በጉልበት እያሰቡና እየሰሩ ይህችን ምስኪን ሀገር በድንቁርና ለማስጓዝ ሌት ተቀን እየጣሩ ናቸው። የተለያዩ ሚዲያዎቻቸውና ጋዜጠኞቻቸው ከቀረርቶ፣ ከሽለላ፣ ከፉከራና ከሟርት እንዲሁም ስም ከማጥፋት ከትምክተኝነትና ከንቱ ቅዠት ባለፈ ሰላምን፣ አብሮነትንና አንድነትን አይሰብኩም። እያቅራራህና እየፎከርክ ኢትዮጵያን አንድ አደርጋለሁ ማለት በጣም ጅልነት ነው። አንድነት እውን የሚሆነው እና የሚጸናው በፍቅርና በመከባበር ላይ ሲመሰረት ብቻ ነው። ፎካሪዎች በዓለም አንድም ቀን አንድነት አምጥተው አያውቁም። የአማራ ክልልና የፌዴራሉ መንግስት ባለስልጣናት አሁን በቅማንት ህዝብ ላይ የምታደርጉትን የጥፋት ሴራ አቁሙ። ህዝቡንና ኮሚቴውን ከማሳደድ ይልቅ የቅማንት ህዝብ የጠየቀውን ጥያቄ በአግባቡ መልሱለትና አካባቢውን ሰላም አድርጉት። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዛሬውን ክፍል 2 ዝግጅታችን በዚህ ፈጸምን። ሳምንት በሌላ ዝግጅት እንገናኛለን። ደህና ቆዩ።